አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ጠፍቼ ከርሜ ያለው ተናፍቃችኋል እና ዛሬ በአዲስ ቪዲዮ መጥቻለሁ። እሱም እንግዲህ ብዙዎቻችሁ ታውቃላችሁ፣ ሺኢን 4 ፍሬ 1 በብር ሰጥቷል ማለት ነው። እና ብዙዎቻችሁ አልሰራልንም ያላችኋላችሁ እንዴትም እንደሚሰራ ቲክቶክ ላይ ቪዲዮ ሰርች ነበር እና እንዴት እንደሰራ የጠየቃችሁ ልጆች አላችሁ። እሱንም እነግራችኋለሁ። እኔ እንግዲህ ይሄው መቶልኛል፣ አልከፈትኩትም ገና ውጭ ወጥቼ ተቀብዬ እየመጣሁ ነው እና አብረን የምንፈታው ይሆናል ማለት ነው። እንግዲህ በጉጉት ስጠብቅ ነበረ እና ማሳያችኋለሁ፣ እንዲሁም ደግሞ እንዴት ማዘዝ እንደምትችሉ ለምን እምቢ እንዳላችሁ ጭምር እነግራችኋለሁኝ። እስኪ መጀመሪያ የኔ ዕቃ እንየው ማለት ነው። እስካሁን እንግዲህ አላየሁትም፣ እንደምታውቁት ገና አልተፈታም ማለት ነው። መጀመሪያ ምን መጀመሪያ ቀሚሴን ለብሼ ባሳያችሁ ደስ ይለኝ ነበር፣ ግን ጊዜ የለኝ። ፎቶውን አስገባላችኋለሁኝ። ቀሚሲቱ ይችናል። ቆይ በእንትን አሳያችኋለሁ ማለት ነው። የራሱ የሆነ ሌዘር ቀበቶ አለው። ፎቶውን አስገባላችኋለሁ። ይሄን ነው ማለት ነው ያዘዝኩት። በነገራችን ላይ እኔ በሶስቱም ስልክ ነው ፍሬ 4 ፍሬ 1 በብር የጠለብኩት ማለት ነው። በሶስት ስልክ ነው የሚገርማቸው። አሁን ይሄ የአንደኛው ነው፣ ሌላኛው ደግሞ ው ጣማ ላሳያቸው። በጣም የሚገርም ነው። ላሳያቸው በጣም ያምራል። ክብደቱ በጣም የሚገርም ነው። የሺኢን እቃዎች በነገራችን ላይ በጣም አሪፎች ናቸው። የእውነት እኔ የሺኢን ላይ ቀልቤ ተበላሽቶብኝ አያውቅም። የተበላሸ እቃ መታ ያውቅም። ይሄ ደግሞ ቦርሳ ነው። ይሄ ቦርሳ እንግዲህ ውድ ጓደኞችን እንደዚሁ ዋጋው ትክክለኛ ዋጋው 80 ሪያል ነው፣ 80 ምናምን ሪያል ነው። ግን እኔ የጠቀኩት በፍሪ ነው ማለት ነው። በፍሪ ነው። ቆንጆ ነው። በጣም አሪፍ አሪፍ ቦርሳ ነው ነው። ዝጋ ጌጣጌጦች አሉ ተጨማሪ እና ማንገቻው እና የራሱ የሆኑ ጌጦች አሉት። እንትንነቱ ራሱ ቦርሳነቱ በጣም ራሱ አሪፍ ነው ማለት ነው። ቆንጆ ነው። ኦኬ፣ ሌላስ? ሌላ ምን ይቀራል? ምን ይቀራል? እቃዬን ራሱ ረስቼዋለሁ። ሌላው ኦ ዋው፣ የሌሊት ልብስ ነው። እሱንም በፎቶ አሳያችኋለሁ። እንደዚህ ባሳያችሁ ብዙ እንትኑ አይወጣላችሁም። ይሄ ራሱ ከነ ውስጥ ልብሱ ከነ ጋውኑ 70 ምናምን ሪያል ነው። 70 ምናምን ሪያል ነው። በጣም ቆንጆ ነው። ስላሴው ጨርቅነቱ በጣም አሪፍ ነው። በፎቶ አስገባላችኋለሁ። እሱ ራሱ በፍሬ ነው ማለት ነው። አንድ በብር ነው የሚመጣው። ሌላው ውድ ጓደኞች፣ ሌላው አባያው እንግዲህ ሌላው ምለውን አባያ በከለር ነው የጠለኩት። እንግዲህ ሳይዙ እንዴት እንደሚመጣ አላውቅም። እውነት ለመናገር አንድ አይነት ሳይዝ ነበር የነበረው፣ ዋን ሳይዝ ነው የሚለው። ግን እኔ ከለሩ ስለተመቸኝ አዝጀዋለሁኝ። ሳይዝ ይሆናል አይሆንም አላውቅም። እኔ ትንሽ አጠር ያልኩ ስለሆን ለረጅም ሰው ከሆነም አላውቅም። የሚረዝም ከሆነ ለጓደኛ ይሰጣ ነው ማለት ነው። ይሄ ነው እያንዳንዱ ነገር ፎቶው ነው ጀምራቸኳል። ሳይዜ ቢመጣል ግዴስ እንደም ወላሂ አጭር ነው ይመጣል። ሳይዜ ይመጣል። እስኪ ባባዬ ላይ ዝም ብዬ ነው የምር ረጅም መስሎኝ ነበር።
እኔ አላምንም። ልኬ መጣ ከታችን ላይ ልኬ መጥቷል። አላስ ማሳየት አልችልም ከካሜራው አጭር ስለሆነ፣ ግን በጣም ረጅም የሚመጣ ነበር የመሰለኝ። ወላሂ ሳይዜ ነው፣ ምክንያቱም ዋን ሳይዝ ነው የሚለው ሚዲየም ስሞል የለውም እና ለረጃጅም ሰዎች የሚሆን አባያ ነበር የመሰለኝ። በዛ ላይ ደግሞ እንትኑ ግማሹ ራሱ እንደዚህ አልመሰለኝም ነበር። በጣም ነው የሚለሰልሰው ስትነኩት ራሱ ግማሽነቱ በጣም ቆንጆ ነው ወላሂ። ዝጋ ማሰሪያው አለ ኖርማ ነው። ይሄም ነወን አባያ ከሀበሻዎቹ የምንገዛቸው አባያዎች እንደዛ ነው። ግማሽነቱ ራሱ ከጠበቅኩት በላይ ነው፣ ቆንጆ ነው ማለት ነው። እና ወደ ገደለው ስገባ እንዴት ሰራ እምቢ አልን ላላችሁ ልጆች እንግዲህ አንደኛ የሚሰራው በአዲስ ኮድ ነው። አዲስ ኮድ ሲለቀቅ እሱን ተከታተሉ። ሁለተኛ ደግሞ መጀመሪያ ስትጠልቡበት በነበራችሁ ሺኢን አይሰራም። ስለዚህ ምንድነው ማድረግ ያለባችሁ? ወይ ሺኢናችሁን አጥፍታችሁ እንደገና እንደ አዲስ አውርዳችሁ ኢሜይላችሁን፣ አካውንታችሁን መቀየር አለባችሁ። እሱ ብቻ ሳይሆን አንዳንድ ጊዜ በፊት ላይ ሺኢን በምትጠቀሙበት ስልክ ቁጥር በራሱ አይሰራም። ስለዚህ ማድረግ አለባችሁ ቁጥሩን ራሱ የሌላ ሰው ማድረግ አለባችሁ፣ ወይም ትርፍ ቁጥር ካላችሁ ሺኢን ያልተጠቀማችሁበት ተጨማሪ ቁጥር ማድረግ አለባችሁ። የራሳችሁን ቁጥር መጨረሻ ላይ እንደ እክትያጥ እንደ ተጨማሪ መጨመር ትችላላችሁ። ዋትሳፕ የምትጠቀሙበትን ግን ከላይ ፕሮሰሱ ላይ ሁለት ስልክ ቁጥር አስገቡ ሲላችሁ ማስገባት ያለባችሁ ቁጥር ከአሁን በፊት ሺኢን ተከፍቶበት የማያውቅ ቁጥር መሆን አለበት ማለት ነው። የእናንተም ሊሆን ይችላል፣ ወይም ደግሞ የጓደኛም ሊሆን ይችላል። ችግር የለውም። ዋናው ነገር ከአሁን በፊት ማንም ሰው አይጠቀምበት። አሁን ለምሳሌ አሉ አዳዲስ ሰዎች ብዙም ሺኢን አጠቃቀሙን የማያውቁ ስልካቸው ላይ ሺኢን አያወርዱበትም ቁጥራቸውን። እና የእነሱን ቁጥር ብታስገቡት ምንም ችግር የለውም። የእነሱን አስገብታችሁ ወይ አካውንታችሁን መቀየር ወይም ደግሞ ቤት ውስጥ በእጃችሁም ሊሆን ይችላል፣ ወይም ደግሞ ተጨማሪ ስልክ የጓደኛ ሊሆን ይችላል፣ ወይም ደግሞ አሁን የመዳም ልጆች ብዙ ጊዜ አይባዲ ምናምን ይጠቀማሉ። እነሱ ስልክ ላይ አሁን በብዛት ሺኢን አያወርዱበትም ልጆች ማለት ነው። እና አሁን እኔ የሴትዬ ልጅ ሁለት ስልክ አለ። በሁለቱም ስልክ ስከፍተው ከአሁን በፊት ተጠቅማበት ስለማታቅ ሁለቱም ፍሪ ሰጠኝ። ገብቷችኋል? እና የራሳችሁንም አካውንት ቀይራችሁ መጠቀም ትችላላችሁ። እንዲሁም ደግሞ ቤታችሁ የመዳም ልጅ እንደዚህ አይባድ ምናምን የሚጠቀሙ ልጆች ካሉ ተጨማሪ የባህርተኞችም ስልክ ሊሆን ይችላል። ብዙ ማንም ሰው ይሆን፣ ዋናው ነገር ሺኢን የማይጠቀሙ ሰው ስልክ ካለ በሱ መክፈት፣ አካውንታችሁን መቀየር፣ ስልክ ቁጥር መቀየር። በዚህ አይነት መልኩ አዲስ ኮድ ሲለቀቅ ይሰራላቸዋል ማለት ነው። እኔ እንግዲህ ሁሉም እንደምታዩት ነው። ወላሂ ቆንጆ ነው ግማሹ። እያንዳንዱ ነገር አሁን አንዳንድ ጊዜ በፎቶ አይተን በአካል ሲመጣልን ምንም ነገር እንደጠበቅ ነው አይመጣም። እና ግን እኔ በሚገርም ሁኔታ አሁን ይሄ እንደምታው ግማሹ ግማሽነቱ በጣም ቆንጆ ነው። መቼም ያዘዛችሁት ልጆች ታውቃላችሁ፣ ሞክራችሁታል ብዬ አስባለሁ። እና ሁሉም ነገር እንደጠበቅኩት ነው። ጨርቅነቱ፣ ቦርሳነቱ፣ እያንዳንዱ ነገር እንደጠበቅኩት ነው ሆኖ የመጣው። ስለዚህ እናንተ ሞክሩት ማለት ነው። እኔ ሁለተኛ እንግዲህ አዲስ ኮድ ካገኘሁኝ አሳውቃችኋለሁ። እንዲሁም ደግሞ በቲክቶክ አጠር ያለ ቪዲዮ ሰራላችኋለሁኝ። አሁን እስኪ እኔ የመጀመሪያውን ተቀብያለሁኝ። አንዳንዶቹ የመጀመሪያውን ከተቀበሉ በኋላ ሁለተኛ ፍሬ ይሰጣቸዋል ብለዋል። እኔሁም ገና አልገባሁም። ሁለተኛ ፍሬ ከሰጠኝ ኮዱን አሳውቃችኋለሁ ማለት ነው። ይህን ይመስላል ውድ ጓደኞች፣ እናንተ ሞክሩት። ቲክቶክ ላይ አዳዲስ ኮድ ሲለቀቅ ሞክሩት። ኢሜይላችሁን፣ አካውንታችሁን ቀይራችሁ፣ ቁጥራችሁን ቀይራችሁ፣ አጥፍታችሁ እንደ አዲስ በሌላ አካውንት እያወረዳችሁ ሞክሩት፣ ይሰራላችኋል ማለት ነው። ኢንሻላህ ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።